እሳት ያልገባው ልብ 1981 ዓመተ ምህረት ላልበሰሉት ሚሚዬን ጠየቅኳት። ሁሉ ጊዜ አረንጓዴ ለምለም ፍቅር አለ ተወጃለሽ ሚሚ ይሄን የመሰለ ወይስ ያዝለቀቅ ጭልጥ አንዴ መጥቶ አፍጠራርጎ መሄድ ያገኙትን በልቶ ሚሚዬ እንዴ አለች ሳስቃ መለሰች የምንኝኝ ነው እድሜ ልክ ካንድ ሰው ቋሚ ፍቅር ይቅር ለብ ለብ እናርገው ክትፎም ለብ ለብ ፍቅሯም ለብ ለብ ዕውቀቷም ለብ ለብ ኑሮዋም ለብ ለብ ነገር ዓለሟ ግልብ እንዴት ይበስል ይሆን እሳት ያልገባው ልብ።